አሁን አሜሪካን ፎር ዩኤስ ሶ መልታይካስት የሚለውን አሁን እናያለን ማለት ነው መልታይካስት ቅድም እንደነገርኳችሁ ዩ ሃቭ ዋን ሶርስ ከዛ በኋላ ስትፈልጉ ወደ ኤክሴል ስትፈልጉ ወደ ቴክስት ፋይል ስትፈልጉ ወደ ሌላ ቴክስት ፋይል ሙቭ የምታደርጉበት ከሆነ ይሄ ምን እየተባለ ይጠራል ማለት ነው መልታይካስት ይባላል ማለት ነው መልታይካስት ማለት ዩ አር ካስቲንግ ቱ ዲፈረንት ሶርስስ ማለት ነው ናው ምን አደርጋለሁ መጀመሪያ ዝጋ ልምጣና I have to bring this data flow task. Before that, let me bring my sequence. Okay? This is going to be the sequence of the multi-task. Multi-cast. Okay, here you go. This is the other one. Okay? Because I have to bring this one here. Multi-cast. It's a one word. Sure. Okay, this is one. Okay, good. Now I'm going to double click. Because I have to bring this one. Data flow task. J. መጀመሪያ OLEDB ላምጣ ተመልከቱ where is OLEDB data source here you go good ይሄንን ደብል ክሊክ ላርገው ከየት ነው ማምጣት እንፈልገው አለኝ ከዚህ አልኩት ከዛ በኋላ የትኛውን ነው እንፈልገው አለኝ ስቱደንት አልኩት perfect ይሄን ጨረስኩ ይሄንን ስቱደንት ወደ ቴክስትም ወደ ኤክሴልም መላክ ፈለኩ ማለት ነው አያችሁት አሁን ትልቁ ዲስአድቫንቴጅ ምንድነው ይሄ ሶርስ ነው አንድ ሶርስ ነው ወደ አንድ ዴስቲኔሽን ነው የሚሄደው እኔ ግን እንፈልኩኝ ከዚህ ሶርስ መልታይካስት ማድረግ ፈለኩ ማለት ነው that can be possible by having a multicast ማለት ነው therefore ወዴት እንመጣለን መልታይካስት እንትላለች ይታያቻዋል እንትሉ አራሱ ስትራክቸሩ አራሱ ይታያቻዋል አይደል የማለም ማለት ነው ዩ ሃቭ ዋን ሶርስ አሁን ይሄ ማለት ግን ለሁለት ብቻ ይልካል ማለት አይደለም ተመልከቱ አሁን እንግዲህ ወደ 3 ስንልክ ተመልከቱ ለምሳሌ እኔ አሁን ከዚህ ስኩዌር ሰርቨር ላይ ወደ ሌላ ስኩዌር ሰርቨር መላክ ፈለኩ ተመልከቱ ወደ ምን ላምጣው OLEDB ወደ አንድ ሌላ ስኩዌር ሰርቨር ተመልከቱ ከዚህ ስቱደንት ከሚለው ወደ ሌላ ሶርስ መላክ ፈለኩ ወዴት ነው የምፈልገው ሲለኝ አዲስ ክሬት አድርግልኝ አልኩት ማን የሚባል አለኝ ይሄንን ስቱደንት ባክአፕ ስቱደንት ባክ ልበለው ስቱደንት ባክአፕ የሚባል ላክልኝ አልኩት here you go now እስኪ ማፒንግ ሁሉ perfect ከዛስ okay አልኩት done ከዛስ አይ ቴክስትም ያስፈልጋል ወደ ቴክስት ፋይልም ላክ ተባላችሁ ዘን ምን ታረጋላችሁ you have to come here ከዛስ you have to cast this one ወደ ቴክስት ፋይል እንደገና double click ታረጋላችሁ ወዴት ነው የምትፈልጉት ይላችኋል delimited የሆነ ነው አላችሁ yes ከዛ በኋላ የመጣልኝ ብራውዘር ላይ ወደ ዳታ ሶርስ ነው ወደ ዳታ ሶርሱ ለምጣው ወደዚህ ለምጣው ለምሳሌ ይሄንን ምን ልበለው ስቱደንት ባክአፕ ልበለው አያችሁት እንደዛ አደረኩት here you go ከዛስ ይሄን ነገር ኮለመኑን አያለው perfect ይሄ መጣልኝ good ከዛስ ማፒንጉን አያለው perfect okay አልኩት ከዛስ ሶስተኛ ምን ተባላችሁ አይ ወደ ሌላ ቴክስት ፋይልም ደሞ ላኩት ወይ ወደ ኤክሴል ፋይል ላኩት ልትባሉ ትችላላችሁ ኤክሴል ላይ ስንልከው እንትን ኮንቨርት ማድረግ ስለሚጠበቅብን ኤክሴል መጠቀሙ ብዙም ጊዜ እንዳይወስድብን ማለት ነው አልፈልግም ግን ወደ ሌላ ቴክስት ፋይል ላከው አያችሁት ሌላ እንደገና እንትን አወጣልኝ ማለት ነው ወሮ አያችሁት ስለዚህ እቺ እንደዚህ ላርጋት ይሄን ወደዚህ ልሰደው እሺ ናው ይሄንን ምን አረጋዋለሁ ደብል ክሊክ አረግና አሁንም እንደገና እንዲህ አደርጋዋለሁ ኦኬ ወዴት ልሰደል ሲለኝ ወደ ሁለተኛ ቴክስት ፋይል ነው አለ ኢትስ ካሚንግ ፐርፌክት ብራውዝ እዚህ ጋር መጥቼ csv ፋይል ነው አለው ወደ የትኛው csv ነው የምትፈልገው ሲለኝ student std backup to አልኩት አያችሁት ከዛስ i think ስጽፍተት አስቻለሁ is not a big deal አሁን እንደው እንዲገባችሁ ነው ዋናው ይሄና መጣሁት ኦኬ አልኩት ተመልከቱ አሁን ይሄ አንድ ሶርስ ወደ ብዙ ብሮድካስት አደረገ ወይ መልታይካስት አደረገ ማለት ነው that is called multicast ይባላል ማለት ነው multicasting means distributing one source to different destination ማለት ነው አሁን ይሄ በጣም ብዙ አድቫንቴጅ አለው በነገራችን ላይ ኦኬ ይሄ እዚህ ጋር ሞባይል የሚጠቀም ሰው ቢኖራችሁ እዚህ ጋር ቴሌቪዥን የሚጠቀም ሰው ቢኖራችሁ እዚህ ጋር ደግሞ ዌብሳይት የሚጠቀም ሰው ቢኖራችሁ ለሁሉም እንዲደርስ ማድረግ that is called multicasting ይባላል ማለት ነው one source ነው ያላችሁ ግን multiple destination አላችሁ ማለት ነው ታያችኋል 155 ሪካርድ አላችሁ ማለት ነው ስትፈልጉ ይሄንን ሶርት አርጋችሁ ይሄን ሶርት ሳይደረግ ይሄን ደግሞ እንደዚህ ያደረጋችሁ መልአክ ትችላላችሁ እዚህ ጋር መጨመር የምትችሉትን ጨምራችሁ ማለት ነው ግን multicasting is conceptually ይሄ ማለት ነው ይሄንን አንደርስታንድ አድርጋችሁታል ብዬ ሆፕ